መጣው ኢብራሂም አንተ ነው መጣው እንደዚህ ምደበደበው በእናትሽዬ በእናት ምን ሆነ ነው ሽናግባ እኔ አልገባምና በእናት አውራኝ ጄ ኢብሮ እኔ ላንተ በጥያሎንኩት ነገር የለም አስ ባለፈው እንኳን እንደዛ ተንከራትቼ ተንከራትቼ ላንተ ስል ነው አይደል ላንተ ሁለታው ይያለው አይደል እና ምን ሆንክ በቃ አንተ ሁለታው አለልኝ ታውቃለሽ ሊሆን እጅ በእናት ፍቅር ነገር አረ ኢብራት ኮግር በእናት አንተ መቼም ፍቅር አይዘህ እናቴ ትሙት እናቴ ትሙት ይኸው እናቴ ትሙት እኔ ቀን እንቅልፌን አጥቻለሁ እሺ በዚህ ጉዳይ ላይ ይኸው ዛሬ ራሱ ስሮጥ ነው የመጣሁት በጠዋት ፍቅር ሻና ላይ ፕሮፖዛል ምናምን ፈልገ ነው አረ እሺ በእናት አታችሁ በር ምንድን ነው የፈለገው ቆይ በቃ ልጅቱን በቃ አድራሹ አይሰጠኝ ነው ከሄዳም ትችልም ሰጥ ማንች አረ እሺ አንተ ሾ ላይ ባለፈው ስታነ በፀጉር ረጅም ዋዞሞ አረ በእናት በጣም ታምር ልጅ እኮ አንተ እንዴት ጌኪ ያገኘት ወጥ ነው ማለት ማንች ማን ነው 100 ሺህ ፎቶ ነው እሱ ያለ ይወለ አያት እናንተ ይወል ያት እኔ እንደዚህ አይነት አይን አይተህ ታውቃለህ እኛ ጋር እንግዳ ሆነ አቀርባ መስሎ ኦኬ ምን ቤተሰብ ነው ፋሚሊ ነው እንዴ እቺ ይወለ ጽብ ድንቅ ልጅ ጠቁማ ለሽልማት ተርቻት ነው አንድ ደቂቃ እንኳን ያወራጁ ተመልካቾቻችን እቺን እጹብ ድንቅ ልጅ የተቆመችን ሊዲያ ደበበ ነች ሷን ነው ያፈቀርኩት እኔ አም ሶሪ ብሮ ለረዳ አልችልም በእናት ቆይ ኧረ በፈጠረ እንዴ እንዴት ለረዳ አልችልም ስለዚህ ተይኝ ቶሎ አየር ላይ ትሄዳለህ እንዴ አላሳዝነህም እንዴ እንዴት እና የእንግዳ ስልክ አንስቼ እንሰጥን የፈለከው ደፋር ነህ ግን በጣም በጣም እሺ ምን ማድረግ ኧረ እሺ በፈጠረ እሺ በእናት እኔ ግን እሺ ቁጭ በልና እናውራ እንጂ እንዴ አንተ የምር ወዳት ታውቃለህ የኛን ስራ እንዲመር ተፈታ እዩ ስራ ጂብሉ ታስሮ እኮ ነው እየተቀመጠ በዚህ እየተረዛ እሷ ፍቃድ ላይ ተመስርተን እንሞክርልሃል እንዴ ግን ስልኳን ልሰጣ አልችልም አም ሶሪ ፕሮዲሰሮች አሉ እነግራቸውና ደውለውላት መልሱ እሺ አሁን እንገራቸውና አይሆን ነገር እኔ እሺ ሽዛሬ ስራ ማርከቡም እኮ ነው እንደውላለሁኝ ዛሬ ስራ አልሰራውላለሁ ተቀጠኝ እኔም ከበላ 3 ቀን ይኸውልሽ ያፈኝም ውሃ ነው የምጠጣው እሺ ባህታና እሺ እሺ ዶንክ ቲዩብ አለ እግዚአብሔር ይመስገን እንዴት ናችሁ? በምን ጉዳይ ነበር? እሺ በቃ ስጡት ስልኬን እሺ። እሺ አመሰግናለሁ መልካም ቀን። አዋ ትንቀጥቀጥ ረደውልላት እንዴ ወንደር ለምን ደውል ግን ምን ትልኝ ይመስላል ሱማ ካልደውል በርማው ይችላል ወይኔ ደውል እንዴ ባንተ ድምጽ ቀየር እናት ወይኔ እንዴ ልቤን ጠበቁ ሄሎ ሄሎ ማለበት ሰላም ነው እግዚአብሔር ይመስገን እንዴ ስልክሽን አፈላልጌ እንዳገኘሁት ብታውቂ ነው መርፌ ከባህሩስ ማውጣት ይቀላል ታው እንጂ እማማ ትሙት ታና እንዴት አገኘው ወከስ ምን በዛሬ ጊዜ ስልክ ይጠፋል ብለሽ ነው ታዲያ እኔ ምንሽ ይሄን ድምጽ ሰምተሽው አላወቅሽው አይ አላወቅኩም ለማንኛውም እልሽ በደንብ ተገናኝተን እንተዋወቃለን ከቻልሽ ዛሬ ባገኝሽ ደስ ይለኛል መገናኘትም አለሁ ግዴለሽም እሺ በይ ዛሬ እንኳን አልችልም ስራ ላይ ነኝ ከስራ ስትወጪ ቁጭ ብለን እራት እየበላን እየተጫወትን በደንብ እንተዋወቃለን እራት ድምጽሽ ራሱ እንዴት ደስ ይላል መሰለሽ መገናኘት ለምን እሺ በቃ ነደዋው በጣም ነው ማመሰግን እኔ ቆይ ደስታሽ አይችልም አብረክረክ የስንቱ ማገጫ ያስንቀኛል ወርክ አረግ ማማዬ አረ ማማ እሺ ደስተው እንዳይጠፋ ጻፋ እሺ በቃ እያንዳንዱ መረጃ ካፋውን መቀበለው እ ስማ ወክሽኒ ማላቀው አንዴ ማታ ከሶ ጋር ዝም ብለሽ ምትይዙ
ስልኬን ኬት ቢያገኘው ጥሩ ነው። እሺ ከዶን ኬት ዩ አራዋሽ ጭራሽ በሚዲያም ተፈላጊ ሆነሽልኝ። እንደርግልሽ እንግዲህ ምን ብታረግ ልጅቷ አለፈች? ምን አይ ጥያቄ ተጠይቃ? እሱ ራሱ ጥያቄን እስኪ አመጣይቃ። እነዚህ ጥያቄዎች አገኘን ማለት በቃ ጽብ ድንቅ ልጆች ላይ እንዳል 10 20 ልጆች መናቀርም ወኛን ኮንትራክት ነው የምንይዘው። ሽሮ ራሱ ይቀየራል ምግቡ። እሺ አሁን ተቀጣጥረን ነው ማለት ነው መልኩ ምናምን ባክሽ እሱን ተይና ለማንኛውም አምሮብኝ እስቲ ይዛን ምንድነው? እኔ ማውራው ምንድነው እንዴ? እኔ እዚህ ጋር መሰረው ስለስራ አይደል እንዴ? ለእንጀራ አይደል እንዴ መሰረው? ጠብቀኝ አልኩ አይደል እንዴ? ጠብቀኝ ማለት ጠብቀኝ ነው በቃ። ጠብቀኝ አሁን መልኩን ብታዩ ግን አሪፍ ነበረ። ፎቶ ምናምን ይላክልሽ። እህ ምን ልትይ ነው ደሞ? እውልህ ቀጥል እሺ። እኛ አሁን እሺ ስማኝ፣ እጹብ ድንቅ ልጆች ላይ በወር 10 ልጆች ምናቀርብ እስቲ አስቡ። ስንት ነው? 100,000 ብር። ሌላው አስብ እንትና አሁን የበቀለ ልጅ አለ፣ የታየሽ ልጅ አለ። የታየሽ ልጅ ሲያሳዝኑ እነሱ ራሱ 2,000 ብንበጥስ እኮ ምንም እንትና። አንተ ልጅ ወል ጠብቀኝ ማለት ወል ጠብቀኝ፣ በቃ ነገር ያለው ጠብቀኝ። እኔ ሀሳቤን ልጨርስ ጠብቀኝ ስል በቃ ጠብቀኝ። እና ቁጥሩን ሴቭ አድርግሽ ቴሌግራም ላይ ማለት ነው። ሁሉ ወይኔ ሲታይ በእናትሽ ማርያም ያቆምኩት በቀለ የበቀለ ልጆች 3 ልጆች አሉ። እነሱ ልጆች ብንሰጥ 30,000 ብር እያጎረስክ የአልማዝ ልጆች አሉ። የአልማዝ ልጆች 3 ልጆች ብናስመዘግብ ያስቴር አሉ። እያጎረስክ አንተ እንደቀላቴው እጹብ ሌላ ሰው ሲያቀርብ ዝም ብለን እንዴ? እጹብ ድንግ ልጆችን እኮ እኔ ነኝ ከመጀመሪያው ስለፋ የነበረው ነው ያደለው እንዴ? እኔ ማቅረብ ያለብኝ ምን መሰለህ? የአልማዝ ልጅ እናቴ ትሙት እላለሁ ውሰዳችሁ ነው ያለችኝ። በቀለ ምን እንዳለኝ ታውቃለህ? እኔ ምንም ነገር ከአንተ ሳት ይባላል እንዴ? አይደለም ልስመኝ፣ ቆይ አንተ ጠብቀኝ ስል ጠብቀኝ አይደለ? ትምህርት ቤቱ ጋር ሁሉንም ሁሉ ደግሞ እዛ ባለ ሱቁ ራሱ ምንም ሁሉም ለሁሉም ነገር እጹብ ድንግ ልጆችን እኔ ነኝ የማቀርበው። ግን እኔ የምልህ በእናት ግን የጠረጠረች ነገር ይመስላል። እኔ አሁን ሳስበው አሁን በዚህ ኖሩ እሷን ጠብሼ እንዴት ሆነ እንደ አሁንም በቃ ሳይል ልትናበት እድሜ ለእጹብ ድንግ ልጆች እንጂ ግን እኮ በእናት በጣም ነው ፍንን ብንን ያለችው። በእናት እንዴት አባቴ ጁዋና አንተ ልጅ ወልን አንተ ቸነ መገለብጥበት ጠብቀኝ ማለት ና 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 ካልኩ ና ነው በቃ ና አንተ። እኔ ሀሳቤን አትስረቀኝ። የያዝነው ነገር ሲሪየስ ነገር ነው፣ ብር ነው፣ ቢዝነስ ነው እያልኩ ስንት ቀን ነው የምነግርህ? ለምንድን ነው የማታስበው እንዴ? እንዴት ነው በዚህ ሰዓት ደግሞ ተገኝቶ ነው እንዴ? ተገኝቶ ነው ተገኝቶ ነው እንዴ? ደግሞ በዚህ ሰዓት በጊዜ መሰብሰብ እንውጣ። በቃ ሰዓት እየሄደ ነው። ኧረ እኔ ደክሞኛል። ብናች ለአርፍ ነው የመጣሁት። ሲጀመረ እናተኛች። በቃ እሺ ልውድ። በቃ ቻው። ይቅናሽ። ቻው። እሺ ሊዲዬ ወይ የሆነ ነገር ልነግርሽ ነበረ፣ ግን ቀሱን ተውና ዛሬ በቃ ጀስት ዝም ብለን እንተዋወቅ አይሻልም? መንቃል ተናገረስ ወስተን ለግለስ ዘቢ ወይ ቴንክ ዩ። ተማሪ ሰራተኛ ነኝ። ፓም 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 ኤንጆስ ትሰራለሁ። ኤንጆስ እኔ እንኳን አንድ ሆቴል ውስጥ ማናጀር ነኝ። አንዳንድ ቢዝነሶችንም ሰራለሁ። ግን እኮ እሸቱ ላይ እኮ አይቼሽ አንቺ ራሱ እጹብ ድንቅ ልጅ ነሽ። በእውነት መቅረብ አለብሽ። በጣም አመሰግናለሁ። ሙገሳው አልበዛብኝ? ኧረ ሲያንስሽ ነው እንጂ። እኔ የምልሽ ወይ እንዴት ጠቆምሻት ግን አረግን? ታውቂያታለሽ ማለት ነው? አዎ ያው መድረኩ እኮ የሚያስፈልጋት ልጅ ናቸው። ምን ያስደስትሻል? ምንድን ነው በምንድን የምትዝናኝ? ግጥም መጻፍ በጣም ደስ ይለኛል። ደስ ይላል። ግን ደግሞ ያው አልፎ አልፎ ደግሞ ወክ ማድረግ በጣም
አንድ አይነት ባሪ ነው ያለን ማለት ነው። አረ እባክህ ምን ነው በጣም ተመሳሰል ይያልክ ነው ተቀራርበን። አንተስ ምን እስተስታል? እኔ ደግሞ የሚገርምሽ ማታ ማታ ወጥቼ ቁጭ ብዬ ጨረቃውን ማየት ከዋክብቱን መቁጠር ለስለስ ያለ የፍቅር ሙዚቃ እየሰማሁ በቃ መዝናናት ነው የምወደው። ከዚህ በተረፈ እኔ ሌላ ምንም በቃ ስራና ስራ ነው የሚያዝናናኝ። ኦ ስራ ያዝናናል በጣም እንጂ በጣም እንስተን ሀ አይዘው ጓደኛዬ ነኝ ማለት ስለሽ ጓደኞቼ እንዳለ በቃ ከቢሮ ወጥተው እንጠጣ እንዝናና ነው በቃ ያለው ነገር። አይ መንፈሳዊና መንፈሳዊ ነገር ነው ደግሞ በብዛት በቃ ማተኮር መንፈሳዊ ነገር ላይ ነው። በጣም ጥሩ ልምድ ነው ያለው አክ። አረ በጣም አይዘው እናቴን በጣም ነው ወጣት መኖሮም ለሷ ነው የሚገርምሽ ነገር ነው በጣም ደስ ይላል። እኔ ራሴ ነው የትራሱ ገና መኖር ራሱ አልጀመርኩ ገና አብይ መጀመሪያ ነው። ያው በቅርቡ ትጀምራለህ። አዎ አስደበርኩሽ አይደል? ስለ ራሴ በጣም ብዙ አበዛሁብሽ። አረ በፍጹም በጣም ነው ደስ ያለኝ። አረ ግን በጣም ቆንጆ ልጅ ናት። ታዲያ አንቺስ መቼ ነው የራስሽን ልጅ የምትጠቁሚ? ያው እንግዲህ አንተ ጠቁመ ሳይ እኔም የራሴን ልጅ ጠቁማለሁ። እኔ እኮ ልጅ የለኝም። ታዲያ ማን ነው የልጅ እናት ያደረገኝ? ስታይ ምን ነው የወለድኩ መስላለሁ እንዴ? በፍጹም ኖ ኖ አንተ ኦኬ ቴንክ ጀምር ስማ በእናትህ ተሳክቷል። ሚሽን አንኮምፕሊሽድ አልኩ። በቃ ደሞ ረጅም ኮሉ ብታይ ደሞ በይ ቢዝነስ ማን ነው ብታይ። በዛ ላይስ በጣም ቀላጅ፣ በዛ ላይ በቃ ፈኒ ነው ነው የምልሽ። በቃ በቃ ለማንኛውም እየጠበኩሽ ነው። ቶሎ ነይ እሺ። እሺ በቃ እንዴ እኔ ነኝ አፈቀርኳት እሷን አፈቀረች። መንዛዛት አያስፈልገንም። ቀጥታ ወደ ስራችን ነው የምንገባው። ተዘጋጅ። ምን አውራጣም ብታይ ደስ የሚል ውሸት ነበር። በጣም ደስ ይላል። አዋ ሰጠኝ ደስ የሚል ጊዜ ነበር ብታይ። ጥሩ ናት በላን ማለት ደስ ይላል ነበር ብታይ። በጣም አሪፍ ነው በእናትሽ ደስ ይላል። ደውላት እንጂ እሺ። ፈጠን ፈጠን አድርገ ስራው በእናትህ። እንዴ ትንሽ ነሽንኩርት ምናምን ቅመም ጠብ አድርገበት እሺ። እና ስራው አንተ አረ ስራው በእናትህ አትጨቃጨቅ። ቶሎ ቶሎ እንዴ! ወይኔ ምን ነው እድሜ ረጅ ብሎ አንተ እየጠራ ነው። ላውድ አድርገው ላውድ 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 ሽዋን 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 ላውድ። ሄሎ እንዴት አመሸሽልኝ? አለሁን እንዴት ነህ? እኔ የምልሽ ግን ቅድም እኮ ጠይቅሻለሁ ብዬ ሀረግን ደህና ናት? አንተ ግን በጣም ነው ሀረግን የወደድካት። ቆይ ግን ታስመት ግቢያት ምን ምን ጠየቁሽ? የአካባቢው ሰው ያውቃታል ወይ? እንዲሁም ደግሞ ታዋቂ መሆን ያስፈልጋል ማለት ነው? አዎ ሰው ያው በችሎታው ይታወቃል። ደግሞስ እኔ ታዋቂ ስለሆንኩ አይደል እንዴ ከአንተ ጋር የተገናኘ ነው? ባለውለታዬ ነው። እሺ እሱ ባያቀርብሽ ኑሮ የት አገኘሽ ነበር? እኔ ግን ምንሽ እንዴት ጠቆምሻት? ልጅቷ እኮ እድሉ ይገባታል። ሰው እኮ ይደውላል፣ ግን ያው ስለማያነሱላቸው ነው እንጂ። አረ እኔ እንግዲህ አንዴ እንደደወልኩ ነው ያነሱልኝ። ኦኬ በ9115 በሱ ከማን ጋር ነገር ከታናሽት እንዴ ጋር ነኝ እኮ። እኔ ጋር ነው የሚኖረው። አይደስላል አይ እዚሁ እኮ ትንሽ አስቸጋሪ ነው። በእናትሽ የታናሽ ወንድም ነገር ንገርምሽ ነገር እኔ የምልሽ አታጉርሰኝ በእናትሽ ሊዲ ሞትኩ ልጅ ልዬ
በጣም ታድላል በጣም ይወድክ ማለት ነው በጣም ይወደኛል አዎ ብላ አጠብቀኝ ብላ ብላ አጠብቀኝ ብላ ብላ አጠብቀኝ አረባ ተቋረጠ በእናትህ ቆይ እስቲ ወይ አንዴ ለደውላችሁ ይሄው ወይ ተቋረጠ አውቃለሁ አውቃለሁ ደውልሽ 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 ሰፈራችን በጣም ኔትወርክ ያስቸግራል እኮ እኔ ምን ቴሌግራም ላይ ልከልሻለሁ እስቲ እንዴት ነው ለጹብ ድንቅ ልጆች እንዴ አው ይሆናል ማይሆን ልጅ እኮ የለም ግን አንተ ምን አይነት አባት ነው ምን የምትፈልጋ አንቺ ራሱ ምን አይነት እናት መሆን የምትሆኝ ይመስልሻል አረ እንግዲህ ያው እጹብ ድንቅ ልጆች ላይ እንደ ተማርኩት ልጅ እንድትሆን የምፈልገው ነገር ያው በተግባር ያሳየዋት ማሳደግ ማነጽ እንዳለብኝ እኔም እንግዲህ ያው ልክ አንቺ እንዳልሽው አባት ነው መሆን ፈልገው እኔ ደግሞ ሚያስጠዳኝ ታውቂያለሽ በልጆቻቸው ፊት የሚጨቃጨቁ አባትና እናት እኔ በምንም ተአምር ቢሆን እኔ ልጆቼ ፊት ላይ መጨቃጨቅ አልፈልግም ከሚስቴ ጋር አልወዳ አልመታትም ልጆቿ ሳይኖሩ ልትመታት ነው ማለት ነው ያንቺ ላይማ እንዴት እጄን አነሳለሁ ምን ሆነሽ ነው እኔ ምን ልጅ ግን 7 አመት ልጅ ሽያከበል ባይ ዘ ዌይ አንተ ታላቅ ነህ አረ እኔ ታናሽሽ ነኝ እንዴ በል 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 ታናሽ እኮ ድጋሚ እንዳትደውል እንዴ ጮጬ ማን ይፈልጋል እንዴ አረ ቀልድ አታውቂም እንዴ ስቀልድ ነው እንዴ አረ ስቀልድ ነው በጣም ታላቅሽ ነኝ እሱ ድንግሊዎች ላይ ለመቅረብ ዛይናፋር ያሉን መሆን አለባችሁ እንዴ ሾው እኮ የመድረክ ሾው ነው ባይ ዘ ዌይ ስንት ልጅ ነው መውለድ የምትፈልጋል ትንሽ አንድ 14 ምን ነው እንደዚህ ደነገሽ 14 ልጅ ኩለጅ ልኝ ያልኩሽ መሰለኝ አይ አሁን እኮ ልጅ ማለት እኮ በረከት ነው 10ን እስቲ አስቢ 10 ሺህ ብር 140 ሺህ ብር እህ ወዛዛነ አውራት ያምር በዚህ ኢኮኖሚ 3 ልጅ ቦልድ በነገራችን ላይ አንድ ሰው 3 4 ልጆችን መጠቆም ይችላል ሰው ድንገት ልጅ ላይ አው ለምን አይቻልም ታለ ደሞ ነው ልጅ የተሻለች ምርጥ አድርጌ ነው ማሳደጋት ደሞም ያው አባቷ ጎዝ ከሆነ ደሞ ወለታ ማለት ትቀርብ ትችላለች እንዴ አባቷማ እኮ በጣም ጎበዝ ነው ግን ቆይ አንተ ቆይ ሚስት ግን ቆንጆ ነች እንዴ በጣም ነው አለዞ ሁሉ ነገሯ እኮ ነው የሚያምር ንግግሯ እንዴ እያንዳንዱ ነገሯ እንዴት እንደ ውሻ ምን ተነሰሮ ምን ታሰረ ሂድና ሰው ውሻ ሄሎ ይገርምሻል እንጂ ጭራሽ ተቆራጣ እዚህ ጋር አይዞ ኪሱ ላይ እንደገና ቀኙ ላይ አላገኘውበትም ቀኝ ኪሱ ላይ ደሞ እንዴ ይተናገር አሁን የሆነ ይልጋለ በነገራችን ላይ ውበት ኖሮት በቃ ችሎታ ባይኖረው መቅረብ አይችል ቆይ ግን አንተ ከዚህ ሁሉ ለምን 9115 ላይ ደውል አጠይቃቸው የምትፈልገው መስፈርት ይነግሯል እሺ በቃ እኔ ቆንጆ ደና አደረልኝ ሁሉንም መስፈርት አውቃለሁ ከዚህ በኋላ ምንም ከዚህ ልጅ የምንፈልገው ነገር የለም በቃ ጨርሰናል ፋይል ተዘጋ ምንም ነገር አንደው ስለዚህ ልጅ ምንም እንትን ብለናል እሺ በቃ ብሎክ አድርጋት ይሄ ብሎክ ነው በደንብ ነው አኔ ግን ይቅርታ አልግልኝ ለሌላ ነገር ይፈልገሽ ነው ይመስለኝ የሆነ መጠረጥሮ ነገር አለ እንዴት ለኔ እንጃ እስኪ አስቢ እስከዛሬ ቆይ ጠይቀሽ የነበረው ስለ ጹብ ድንግሎች መረጃ ነው እንጂ አንቺን ፈልጎ አይመስለኝም እስኪ አስቢ በነገራችን ላይ ሰፈር ቆይት እንደሆነ ነግሮኛል አረጋግሽ እና ቆይ እንጂ በቃ ሙሊዬ ቻው በቃ ስማ አብሽ ግን አምጣ በእናትህ የሆነ የተሰበረ ሰው ስላል አብሽ እንፈልጋለን ሄሎ ምን ሆነህ ነው የኔን ስልክ ማታነሳው ማን ልበል ሊዲያ ነኝ ሊዲያ እንደዛ ተንገብግበ እንዳላገኘህ ሊዲያ እንዴ ማን ልበል ኦ እንዴ ኦ ሊዲያ በእናትሽ በጣም ይቅርታ በእናትሽ እንዴ
ከፍላ ሀገር ሂጅ እኮ ነው በእናትሽ። መብራት የለም ምን የለም በእናትሽ። እኔ አሁን እዛ ነኝ እኮ የሆነ ለቅሶ ላይ ነው አሁን እራሱ። በጣም ይቅርታ በእናትሽ፣ በጣም በእናትሽ ይቅርታ። እንግዲህ ሄሎ ልጅ አረስ ምንድን ነው? ቆይ አረ ተረጋጉ። እሺ ገይ ምንድን ነው? እና ክፍለ ሀገር መጥቼ ነው ፍለፊት ያገኘህ? ቆይ እስቲ እሺ ተረጋጉ በእናታችሁ። ረጋ በሉ እንዴ ምንድን ነው? ምን ቆይ ምንድን ነው ከኔ የምትፈልገው? አንቺ ምንድን ነው የምትፈልጊው? አንቺ ምንድን ነው የምትፈልጊው? አንቺ ራስሽ እንዴ ቆይ ምን አረኩኝ? በቃ እንደ ማንኛውም ኢትዮጵያዊ እኮ ልጋብዝሽ ነው ያልኩት አይደል? በቃ ምን ልጋብዝሽ? አዎ በቃ እንዴ ቆይ ይሄ ሁሉ ያደረከው እጹብ ድንቅ ልጆች ላይ ለማስመዝገብ ነው? አዎ ማለት በቃ አለ እኔ ላዝብረ ጠምጠም መሄድ ምን አስፈለገ? እኔ መጠቆም ከፈለክ ይኸውልህ። አንቺ ወልሽ ወንድ ልጅ ነኝ ግን እንዲህ ወንድ ልጅ አይመታም። ዋናውን ነገር ነው ጥሎ ሄደችው። እስከ ዛሬ ለፋውት እኮ ለዚህ አይደል እንዴ ታረህ ይሄን ሁሉ ፕላን። 10 ሺህ ተገኘ 10 ሺህ ይኸው ቁጭ 1 2 3 4 ይሄ ሁሉ መስፈርት 9115 ይደወላል። ኮል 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 ነው በቃ። ለምንድን ነው የደውሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ። ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲደርሶ አብረን ያሳለፍነው በምን ይረሳኛል? ራሴን አስጥሎ አንቺን ያስነሳኛል። ዛሬ እንኳን አካልሽ ስምሽ ያሳሳኛል። ኮሜዲያን እሸቱ እንደተመኘሁት በሀገረ አሜሪካ ለመጀመሪያ ጊዜ በስታንዳፕ ኮሜዲ ልንገናኝ ነው። ዋሽንግተን ዲሲ በዋርነር ቲያትር አዳራሽ ሜይ 27 ከቀኑ በኢትዮጵያ 10 ሰዓት በእናንተ 4 PM ከወዳጅ ዘመድ ጋር መታችሁ ሳቅን ሸምታለን። ዋርነር ቲያትር። ኮሜዲያን እሸቱ ነኝ። በፍቅር ጠብቃችኋለሁ። እኔ እዛ ድረስ መጥቼ እናንተ እንዳትቀሩ። ገቢው 100% ወገኔ ኢትዮጵያ በኢትዮጵያ ለሚረዳቸውና ለሚያሳድጋቸው ወላጅ አልባ ሕፃናት የሚውል አዲስ የስታንዳፕ ኮሜዲ ሾው። አስቀድማችሁ ቦታ ለመያዝ የዋርነር ቲያትርን ዌብሳይት ሊንክ ከዚህ ቪዲዮ ስር አስቀምጠንላችኋል። በቸር ያገናኘን።